ዩቲዩብ ቻናል ለእናንተ ያስተምራል ያዝናናል የሚላችሁም ታሪኮች ወድናንተ ያቀርብላችሁ ይገኛል። ፍቅርና በቀል የጀመርንላችሁ ታሪክ እንሆ እንደቀጠለ ነው። በባለፈው ክፍል ፍቅርና በቀል ታሪክ ላይ ሩት የቤቱን ቃስ ተሰባብርና የኃይል ያለ መምጣት ምን ያህል እንደጎዳት በታሪኩ ጻፊ አንደበት ሰምተናል። እንሆ የዛሬው ክፍል ደግሞ ምን እንደሚሆን አብረን እንመለከተው ነው። ከከሰረ ጠቢብ የከሰረ ነጋዴ ይሻላል። በገንዘብ ስትሰክር ቁስ ነው የምታጣው። በአእምሮ ስትሰክር ግን ሙሉ ስብዕና ነው የሚወድመው። ፕሮፌሰር አብርሃም ጋር እየሄድኩኝ ነው። ፕሮፌሰር የሚኖሩት ከሩት ጋር ነው። እሳቸው ቤት ሄድኩኝ ማለት እግረ መንገዴንም የሩትን ቤት አወቅኩኝ ማለት ነው። በአንድ ድንጋይ ሁለት ወፍ ይሏቸዋል እንደዚህ ነው። አሁን በዚህን ሰዓት እሷን እንደማላገኛት እርግጠኛ ነኝ። ምክንያቱም በዚህ ሰዓት እዛው የተለመደ ቦታዋ ነው የምትገኘው። እኔ ወደ እሷ ቤት ደረስኩኝና የውጭው በራፍ ጋር ቆሜ ስልክ አንስቼ ደወልኩላቸው። ራሳቸው መጥተው ከፈቱልኝ እና ወደ ውስጥ አስገቡኝ። ያው ወደ እድሜ ጠገቡ ቪላ መኖሪያቸው ነው ይዘውኝ የገቡት። ሳሎናቸው ያው የተደራጀና በእቃ የተሞላ ቢሆንም የሆነ የመዝረክረክ አይነት ሁኔታ ይታይበታል። ተከተለኝ አሉና ወደ ውስጠኛው ክፍል ቀድመውኝ ሄዱ። ተከተልኳቸው። አንድ ክፍል ከፍተው ገቡ። ወደ መኝታ ቤታቸው ይዘውኝ እየገቡ ነበር የመሰለኝ፣ ግን አንድ በመጽሐፍት ቁልል ወደ ተሞላ ክፍል ነበር የገባ ነው። አነስተኛ ጠረጴዛ ግድግዳውን ተደግፎ ይታያል። ግድግዳው በሶስት አቅጣጫ በመጽሐፍ መደርደሪያ የተሞላ ነው። በተጨማሪም ወለሉ ላይ ተደርድረውና ተዝረክረከው ያሉ መጽሐፎች ቁጥር ስፍር የላቸውም። እሳቸው አልፈው ወንበሩ ላይ ተቀመጡ። እኔም ከፊት ለፊታቸው ያለው ወንበር ስቤ ተቀመጥኩኝ። አይኔ ላይ የገቡትን የመጽሐፍ ርዕሶች ለማንበብ እየሞከርኩኝ፣ ከአዳዲሶቹ መጽሐፍት ይልቅ እድሜ ጠገቦቹ መጽሐፎች በቁጥር ይበልጣሉ። ጋሼ፣ በእውነት ያሉት መጽሐፍት ስብስብ በጣም ነው የሚገርመው። አይ ልጄ፣ ምን ዋጋ አለው አሉኝ እንደ መተከዝ ብለው። አፍንጫቸው ላይ የተንጠለጠለውን መነጽራቸውን በእጃቸው ከፍና ዝቅ እያደረጉ ለምን ዋጋ የለውም? ሀገር የምትገነባው እኮ ከመጽሐፍቶች ተበርብሮ ከሚገኙ እውቀት ነው ብለው እኮ ያስተማሩኝ ራስዎት ሙት አልኳቸው። አይ ልጄ፣ ማስተማርማ ቀላል ነው፣ ያስተማሩትን ግን መኖር ትልቁና ከባዱ ነገር ነው። የታደሉት ጥቂት ጠቢባን ከእነዚህ መጽሐፍት በትጋት በቀሰሙት ጥበብ ትውልድን ይገነቡታል፣ ሀገርን ያንጹበታል፣ የሰውን ሕይወት ኑሮ የሚያቀል በረከት ያበርቱበታል። እኔ ግን የከሰርኩኝ ነኝ። ከከሰረ ጠቢብ ደግሞ የከሰረ ነጋዴ ይሻላል። በገንዘብ ስትከስር ቁስ ነው የምታጣው፣ በአእምሮ ስትከስር ግን ሙሉ ስብዕና ነው የሚወድመው አሉኝና ጠረጴዛው ላይ ከተቆለሉት መጽሐፎች አጠገብ ያለውን የአረቄ ጠርሙስ አንስተው አንዴ ጠቀም አድርገው ተጎነጩለትና ልክ የኮሶ መድኃኒት እንደ ተጎነጨ ሕፃን ፊታቸውን አኮሳትረው ተንገሸገሹ። ጋሼ፣ እንዴት ከስር ያለው ብሎ ሊያስቡ ይችላሉ? እርሶ እኮ ለዚህ ሀገር ባለውለታ ኖት። የእርሶ መጽሐፍቶች እኮ ትውልድ እየታነጸባቸው ያሉ የመንፈስ ሀብቶቻችን ናቸው። እርሶ ከስር ያለው ካሉ እኛ ደግሞ ምን ልንል እንችላለን? አይ ልጄ፣ ልታጽናናኝ አትሞክር። አየ፣ ይህን ሁሉ መጽሐፍት ለዚህ ሁሉ ዓመታት አንብቤና ብዙ ተመራምሬ ብዙ ነገር ጽፌያለሁ፣ ግን በተግባር ምንም የሰራሁት ነገር የለም። የኔ የግሌ ሁነታት ሁለት ነፋሶችን የተመሰቃቀለ ሕይወት የማቀናበትን መንገድ በዚህ ሁሉ ዓመት ካላገኘው ታዲያ ከመክሰር ውጪ ይህንን ምን ይገልጸዋል? የግል ችግርህን የምትፈታበትን አቅም ከሌለ የጋራ ለሆነ ነገር እንዴት ልትፋለም ትችላለህ? ቤተሰቡን ማስተዳደር ያቃተው ሰው ሀገር እመራለሁ ብሎ የፖለቲካ ፓርቲ ቢያቋቁም ምጸት ነው የሚሆንበት። ጋሼ፣ ከምንም በላይ እኮ ቤተሰብን መምራት ነው የሚከብደው። ትክክል ልትሆን ትችላለህ፣ ግን አሁን አሁን የእነዚህ ሁለት ልጆች ስቃይ በየዕለቱ መመልከት እኔንም ሳያደክመኝ አይቀርም። ይገባኛል፣ ግን ጋሼ የማንኛቸው ትክክለኛ አጎት ኖት ብዬ ጠየኳቸው። የሁለቱም ሊሆን ይችላል፣ ግን ለጊዜው ይህንን ጥያቄ ዝለለው። እሺ ጋሼ፣ አሁን ሙሉ በሙሉ ጡረታ ወጥቷል አይደል? ሌላ የሚሰሩት ነገር አለ እንዴ?
በደንብ አለ እንጂ ቀንቀና አነባለሁ እጠጣለሁ ሲደግመኝ ደግሞ ጋደም እላለሁ አንዳንዴም ኃይሌ ጋር ሄጄ ዘናብዬ እየመለሳለሁ እሺ ማታ ማታስ ማታ ማሩት እስክትመጣ መጠበቅ ነው ስራዬ እስትመጣ ጠብቄ ጫማዋን አውላለቄ ልብሷን ቀይሬ ማስተኛት መደበኛ ስራዬ ነው በደና እንደወጣች በሰላም ወደ ቤቷ መመለሷን ማረጋገጥ ነው ስራዬ አሁን ያው ሌላ አላማ የለኝም አላማዬ እንግዲህ እሷ መንከባከብ ነው አላማዬ ኃይሌን መንከባከብ ነው አሉኝ ፕሮፌሰር ቆይ ግን እንዳየሁት ሩት ወደ ቤት የምትመጣው ከሌሊቱ 5 ሰዓት እና 6 ሰዓት ነው እርሱ የሚቀበሏት ደግሞ እዚሁ ጠብቀው ከበራፍ ላይ ነው ታዲያ ከተክላይማኖት ተነስታ እዚህ እስከምትደርስ የሆነ አደጋ ያጋጥማታል ብሎ አይሰጉም አይ ልጅ አልሰጋም ለምን ከዛ እዚህ እስክትደርስ የሚሸኙዋት ኃይልዬ የቀጠራቸው ልጆች አሉ ሁሌም ስራቸውን በትጋትና በንቃት ነው የሚወጡት እርግጥ እሷ ይህንን አታውቅም ግን በየሄደችበት ቀንም ሆነ ሌሊት በፈረቃ በሚስጥር እየተከታተሉ ይጠብቋታል አየ ከጤኗ ጋር በተያያዘ ድንገት ምንም ነገር ልታደርግ ትችላለች ከሰው ልትጋጭ ትችላለች ሰዎች ሊተናኮላት ይችላል ድንገትም ተነስታ ከሚበር መኪና ጋር ልትላተምም ትችላለች ለዚህ ነው በቅርብ እንዲከታተሏት ያደረገው ይገርማል አልኩኝ እውነትም ገርሞኛል መምህር ቆይ ሩትና ኃይሌ በየቀኑ ይገናኛሉ በየቀኑ ይተያያሉ አንድም ቀን ግን ሲነጋገሩ አይቻቸው አላውቅም አልኳቸው በውስጤ ሲብላለይ ነበረውን ጥያቄ ወደሳቸው እየሰነዘርኩኝ ትክክል ነህ ቃላት ከተለዋወጡ 8 ዓመት አልፏቸዋል ምን 8 ዓመት አዎ ከተፋቱ በኋላ ይተያያሉ እንጂ አይነጋገሩም ይቀራረባሉ እንጂ አይነካኩም እንዴ ጋሺ ተጋብተው ነበር እንዴ አዎ አዎ ልጅ 3 ዓመት በጋብቻ አሳልፈዋል እርግጥ ጋብቻ ስል ቤተሰብ ፈቅዶ ሰርግ ተደግሶ ማዘጋጃ ተፈራርሞ አይደለም ግን ቢሆንም ከአዲስ አበባ ጠፍተው ከቤተሰብ ሸሽተው ከ3 ዓመት በላይ በጋብቻ አሳልፈው ነበር እሺ ቆይ ትሁትስ ማን ነች በውስጤ ሲብላል የነበረውን ሌላኛውን ጥያቄ ጠየኳቸው ድንገት ነበር ጥያቄውን ወደሳቸው የሰነዘርኩት ትሁትማ የሩት ልጅ ነች አሉኝ ጋሼ ተከዝ እንደማለት ብለው የእሷ ልጅ እንደሆነች ማውቅ ያለው ለጠይቆት የፈለኩት ግን አባቷስ ማን ነው የሚለው ነው ያው የኃይሌናታ ሌላ የማን ትሆናለሽ ብለህ ነው ኃይሌ እና የሱም ልጅ ነቻ አው የሁለቱም የጋራ ልጅ ነች እና ታዲያ ልጄን ነጠቁኝ ብላ ነግራይ ነበር ኃይሌ ነው እንዴ ነጠቃት የነጠቃት ስል ከጤንነቱ የተነሳ ልጁን ለብቻው ወስዶ ያሳደገ ነው ወይ ልሎት ፈልጌ ነው አልኳቸው ጥያቄን እንዴት መጠየቅ እንዳለብኝ ግራ እየተጋባው ይህንን ጥያቄ ራሱን ብትጠይቁ የተሻለ መልስ ታገኛለህ ብለውኝ ከነ ጥያቄ ተውኝ ለምንድን ነው ግን እንደዚህ እየተዋደዱ ለመፋታት ደረጃ የደረሱት መፋታቱ እንኳን የኃይሌ ውሳኔ ነው ግን በቂ ምክንያት አለው እሷስ አልኳቸው እሷማ ፈጽሞ የምትቀበለው ውሳኔ አልነበረም ለዛም ነው ከህሊናዋም ከራሷም የተጣላችው ለዛም ነው በራሷ መንገድ እሱን እየተበቀለች ያለችው እየተበቀለችው እንዴት አይነት በቀል ማለት ነው የምታየውን አይነት በቀል ነው ለመሰለ ምርጫ እንደሌላት አንድ ሴተኛ ዳሪ አስፋልት ላይ ወጣ ከማታቀው ወንድ ጋር በገንዘብ እየተደራደረች የምትሄደው እሱን ለመበቀል ነው ለምን ይመስልሃል ቤት አልባ እንደሆነ ጎዳና ተዳዳሪ በረንዳ ላይ ራሷንም እሱንም በብርድ እያስጠበሰች የምትተኛው እሱን ለመበቀል ነው እሱን ለማሳቀቅ ነው ለምን ይመስልሃል ከዚህ ቤት ጀርባ ከሚገኘው ፔንሲዮን በቀን ከ2000 ብር በላይ ገቢ ያገኘች ሲያሰኛት እዛ ሆቴሉ ፊት ለፊት ጨርቅ ዘርግታ ምትለምነው ሽራፊ ሳንቲሞችን ፈልጋ ይመስላል በፍጹም ሳንቲም እዛው አጠገቧ ላለ የኔ ቢጤ ሰጣ ነው የምትሄደው የሷ አላማ እንደዛ በማድረግ እሱን ያናደደችና የተበቀለች ስለሚመስላት ነው በቀል ማለት አንድ የበደለህን ሰው ወይም በድሎኛል በለ ድምዳሜ ወሰድክበትን ሰው ወይም ቡድን ተመሳሳይ ወይም ይገባዋል በለ በወሰንከው መጠን በሰውየው ላይ በደል በማድረስ በተበደልከው በደል ምክንያት በልብ ላይ የደረሰብን ቁስለት
እንዲያደርቅል ወይም የልብ ስብራትን እንዲጠግንል በማሰብ የምትተገብረው ጨለማ ድርጊት ነው። ጨለማ ድርጊት ነው ያልኩ ሰውየውም ለምታደርሰው መጥፎ ድርጊት ነው። ጨለማ ስለሆነ ብቻ አይደለም ውጤቱን ጭምር በማስላት ነው። ክፋቱ ግን በቀልን ካሳካ በኋላ ቁስልህን በመጠገን ፈንታ ይበልጥ ተፍረጥርጦና መገል ይዞ ነው የምታገኘው። የተሰባበረው ልብ ከመጠገን ይልቅ ጭራሽ አንቆታቁቷል። አዎ በቀል የልብን ቁስለት የሚሽርበት ፍቱን መድኃኒት አይደለም። እንዲያውም በቀል ተበቃዩን ራሱ እስኮዳኛው የሚያጠፋው ገዳይ መርዝ ነው አሉኝ። እየተበቀለች ነው ሲሉኝ ግን ግራ ተጋብቻለሁ። በጣም እኮ ነው የምትወደው። አይኖቿን ያንከባለለች በስስስ ስታየው እንኳን እንዴት ታሳዝናለች። እውነት ነው በውስጥ ያለው ስሜት ግራ አጋቢ ነው። ታፈቅሯለች ያልከውም እስከ ጥግ ድረስ እንደምታፈቅረው ማንንም ሊሟገት አይችልም። ለምሳሌ አሁን ኃይሌ ጋር ሄደ ከሱ ጋር ለመደባደብ እጆችህን መሰብሰብ ጀመር አንድ ውጥ ከመሰንዘር በፊት በደቂቃ ፍጥነት ጭንቅላት በጠርሙስ አፍርስልሃለች። ግን ደግሞ ራሷን በጣም በማሰቃየት እሱን ይበልጥ እንዲጸጸትና እንዲሰቃይ በማድረግ ረቂቅ ጨዋታ መጫወት ከጀመረች አመታት አልፈዋል። አየ ስሌቷ ምን መሰለ? የጸጸት ሲበዛበትና ስቃዩን መቋቋም ሲያቀተው አንድ ቀን ይቅርታ ጠይቆኝ ዳግመኛ ያገባኛል የሚል እቅድ በውስጧ ስለያዘች ነው። ብቻ ሁሉም ነገር ውስብስብ ነው። ግን መልሶ ትዳራቸውን ለመገንባትና ባልና ሚስት ለመሆን እድል ያላችሁ ይመስሎታል? ተስፋ ቢኖረው ይህን ሁሉ ዘመን ያስጠብቃችኋል ብለ ነው። ምንም ተስፋ የለውም ምንም አሉኝ በመንገሽገሽ። ታዲያ ይህንን ማለት ግንኙነታቸው ተስፋ እንደሌለው እንዴት መረዳት አቃታት? ምክንያቱም የነገራት ሰው የለማ ልጄ፣ ማንም የነገራት የለም። አልገባኝም። ምክንያቱንማ የማወቅ መብት አላት አይደለ እንዴ? ሳይታወቀኝ ተቆጣው። የታሪኩ ከፊል እውነት እንዳወቀች ነው ህሊኗ ተዛብቶ አማኑኤል የገባችው። ከዛ ስትወጣ የቀረውን ከፊል እውነት ማን ነው ደፍሮ የሚነግራት? ሁላችንም ፈራን። ይሄ ሄድ መጣ የሚለው የአእምሯ ጤንነት እስከ ወዳኙ ይበላሻል ብለን ፈራን። ለመሆኑ ምክንያቱ ምንድን ነው? ማለት ትዳራቸውን ሊጠግኑ የማይችሉበት ምክንያት ምንድን ነው? መለሱልኝ። ነገርኩ እኮ የእሱንማ መልስ ከኔ አታገኝም። አንድ ቀን ኃይሌ ይነግርህ ይሆናል አሉኝና የዕለቱን ውይይታችንን እንድንቋጨው በትህትና ነገሩኝ። እኔም ተስማምቼ የዕለቱን ውይይታችንን ጨረስኩኝ። እናት ምንም ልታደርግልህ ባትችልም በሕይወት አጠገብ መኖሯ ብቻ በራስ መተማመንህ እንዲጨምርና ደህንነት እንዲሰማ ያደርግሃል። ጠረኗን መማገ ብቻ ከናርዶ ሽቱ ሚሊዮን ጊዜ እጥፍ በልብ ውስጥ የደስታን ነውጥና የስሜት መነቃቃትን ይፈጥርልሃል። ዛሬ እንዳለፈው አይነት መሰናክል አልገጠመኝም። በሰዓቱ ተገኝቼ ፊት ለፊቷ ተቀምጫለሁ። ኃይሌም የካሸሪውን ቦታ እንደያዘ እዛው ተቀምጧል። እሺ ሩት ካቆምንበት እንቀጥል ብዬ ጥያቄን ጀመርኩኝ። አንተ ሰው ካቆምንበት ምንም የምንቀጥለው ነገር የለንም። እኔ የጀመርኩትን ነገር ሳልጨርስ አላቆምም። በጅምሩ ካቆምኩም ደግሞ በቃ አቆምኩኝ ነው። መልሼ መቼም አልጀምርም። ምክንያቱም በማግስቱ ካቆምኩበት ለመቀጠል ስል ወደ ኋላ ተመልሼ በማሰብ ራሴን አላሰቃይም። እኔ በየቀኑ ተወልጄ በየቀኑ መሞት ሰው ነኝ። በየቀኑ ሞቼ ደግሞ በየቀኑ መወለድ ሰው ነኝ። ይህን ጉዳይ ከዚህ በፊትም ነግረሽኝ ነበር። ለመሆኑ ኃይሌን ማፍቀር የጀመርሽው መቼ እንደሆነ ታስታውሻለሽ? ያለ መንደርደሪያ ወደ ጥያቄ ቀጥታ ገባሁኝ። እኔ እንጃ አጭር መልስ መለሰችልኝ። እንዴት እኔ እንጃ ማለት ያው እኔ እንጃ ነዋ። ኃይልሻን ከመወለድም በፊት ማፈቅረው ይመስለኛል። ምድር ከመፈጠሯን በፊት አፈቅረው ነበረ። አዎ እርግጠኛ ነኝ እንደዛ ነው። ማለት አንድ ቤት አብራችሁ ስላደጋችሁ ለረጅም ጊዜ እንደ እህትና ወንድም ትተያዩ እንደነበረ ገምታለሁ። ያው ከገሮመሳችሁ በኋላ ቀስ በቀስ ወደ ፍቅር የገባችሁ ይመስለኛል። ግምትህ ትክክል አይደለም። የትኛውም ዘመን እንደ ወንድሜ፣ የትኛውንም ዘመን እንደ ፍቅረኛ፣ የትኛውን ደግሞ እንደ ጠላቴ እሱን አየው እንደነበር በጊዜ ስሌትና ሽርፍራፊ ከፋፍዬ መናገር አልችልም። አሁን አስበሽ ንገረኝ ካልከኝ ግን ከመጀመሪያው ጠብታ ጀምሮ ሁሌ ወንድሜ እንደነበር፣ ሁሌም ፍቅረኛ እንደነበር፣ ሁሌም ደግሞ ጠላቴ እንደነበር ነው የሚሰማኝ። አሁንም እንደዛው እንደሆነ ነው የሚሰማኝ።
ለዛ ነው በየቀኑ እዚህ ተጎልጬ ወንድሜን ምንም እንቅፋት እንዳይነካው መጠብቀው። ለዚህ ነው በየቀኑ እዚህ ቁጭ ብዬ ፍቅሬን በስስት አይን አይኑን ማየው። ለዚህ ነው ጥላቴን በየቀኑ ፊት ለፊት እየጠጣው ፊት ለፊት እየሸረሙጥኩኝ የምበቀለው። ወንድምነት ፍቅርና በቀል ደስ አይልም? እኔ እንጃ ግን ምንም ግን የለውም። አንድን ሰው በተመሳሳይ የጊዜ ክበብ ውስጥ በእኩል መጠን ለማፍቀርና በእኩል መጠን ለመጥላት በእኔ ቦታ መሆን ይጠይቃል። ግን ከፈለክ ጾታዊ ስለሆነ ነገር መቼ ማሰብ እንደጀመርኩ ልንገር፣ እሱን ልነግርህ እችላለሁ። ጊዜው እኔ 7ኛ ክፍል ኃይልሻና ወንድሜ ደግሞ የ9ኛ ክፍል ተማሪዎች እያልን ነበር። ትዝ ይለኛል ቀኑ ደመናማና የሚጨፈግግ ነበር፣ ወይንም እኔ ብቻ ጨፍግጎኝ ይሆናል። ልደታ ማርያም የምትነግስበት ዕለት ስለነበረ ነጭ የሀበሻ ልብስ ለብሼ የነበረ ወደ ትምህርት ቤት ሄድኩት። ያው እንደነገርኩ በዕለቱ ቢጨፈግገኝም ከጓደኞቼ ላለመነጠል በእረፍት ሰዓታቸው አብሬያቸው ነበርኩኝ። እንደ ወትሮ እየተሯሯጥን አባሮች በመጫወት ላይ ነበር። ግን ድንገት ሰውነቴን እየጋለብኝና እየደከመኝ መጣ። ያው በጨዋታው ተመስጬ ብዙ ስለተሯሯጥኩኝ ይሆናል ብዬ በማመን አንድ ቦታ በመቆም ከጨዋታው ራሴን አገለልኩኝ። ለመረጋጋትም ሞከርኩኝ። ወዲያው ግን ጭኔን ሲሞቀኝ ተሰማኝ። ደግሞ እዙ አካባቢም ሲቀዘቅዘኝ ይሰማኛል። ግራ ተጋባሁኝ። ምን ነክቶኝ ነው ብዬ ሁላ ማሰብ ጀመርኩኝ። በቆምኩበት እግሮቼን አጣመርኩኝ። ወዲያው የሆነ ሰቅጣጭና አሸማቃቂ የጩኸት ድምፅ ከኋላ የሰማው። አንድ ልጅ እጣቱን ወደ መቀመጫ ቀስሮ ወይኔ ደም ወይኔ ደም እያለ ልክ ተአምር እንደተፈጠረ አዋጅ ሲያስነግር ሰማሁት። ወዲያው ምድረ ውሪ ሁላ ተቀባበለው፣ ከበቡኝ። እኔ በድሁን ሆንኩኝ። ካለሁበት ቦታ በፍጥነት ለቅቄ መሮጥ ይኖርብኝ ወይስ ባለሁበት ልቀመጥ መወሰን ተቸገርኩኝ። ሳላስበው ግን ወሰንኩኝ። ቁጥጥ ብዬ ተቀመጥኩኝ። አንገቴን ወደ መሬት ደፋሁት። ከዛ ከየት እንደመጣሁ አላውቅም፣ ኃይልዬና ወንድሜ ክቡን ሰንጠቀው ከፊት ለፊት ይቆሙ አየኋቸው። ኃይልሻ ኩርምትምት ብዬ ሲያየኝ ምን ሆነሽ ነው? ምን አገኘሽ? በማለት በድንጋጤና ግራ በመጋባት ዙሪያዬን እየዞረ ጠየቀኝ። ደም ደም፣ ቀሚሷ ደም በደም ሆኗል፣ በህብረት ነበር የመለሱለት። ማን መታት? ማን የፈነገታት? እያለ ሲጮህ ነበር። አረ ማንም አልነካትም፣ እንትኗ መቶባት ነው፣ የወር አበባዋ ምናምን እያሉ መለሱለት። በዚህ ጊዜ ወንድሜ ደንዝዞ ከተገተረበት እንደማባነናልና እግሮቹን አንቀሳቀሰ። ፊቱን አዞረና ለሩጫ በቀረበ እርምጃ ከቦታው ተፈተለከ። ወይኔ ጉዴ፣ ኃይልም ሊከተለው ነው ብዬ በስጋት ስቃጥጥ፣ እሱ እቴ ጭራሽ የለበሰውን ጃኬት ታወለቀና እጄን ይዞ ቁጢጥ ካልኩበት በማስነሳት ልክ እንደ ሽርጥ ከወገቤ በታች አሸረጠልኝ። የሚታየው ደም ከእይታ እንዲሸፈን አደረገ። ከዛ በኋላ አንድ እጄን እንደያዘ እየጎተተና የከበቡኝን አብሻቂ ልጆች በኃይል እየገፈታተረ ከቦታው ይዞኝ ተሰወረ። ወደ ቤት ይዞኝ ሄደ። ግቢ ስንደርስ ያው እንደነገርኩ የሰፈራችን ደብር የሆነችው ልደታ ማርያም የምትነግስበት ቀን ስለነበር ሰው አልባ ነበረ። ከእናቱ ጋር ወደሚኖሩበት ክፍል ወሰደኝ። ተረጋግቼ እንድቀመጥ ካደረገኝ በኋላ በውሃ ማስታጠቢያ ሞላልኝ። ሳሙናም ካለበት ፈልጎ አመጣልኝ። በይ ልብስሽን ቆላልቂና ገላሽን ታጠቢ፣ እስከዛ የምትቀያየሩ ልብስ ከትልቁ ቤት ላምጣልሽ ብሎኝ ክፍሉን ጥሎልኝ በመውጣት በራፉን ገርበብ አድርጎልኝ ሄደ። ያገለደምኩትን የኃይልዬን ጃኬት አወለቅኩና አየሁት። የተወሰነ ደም አቅልሞታል። ልብሴን አወለቅኩና በተዘጋጀልኝ ውሃ ራሴን አጸዳደሁ። ከዛ የእቴቴን ጋቢ ከአልጋ ላይ አንስቼ በመልበስ ላይ ሳለሁ ኃይልዬ በሩን ገፋ አድርጎ ገባ። ምን እንደነካኝ አላውቅም። እጆቼ አቅመቢስ ሆኑብኝና ጋቢው አመለጠኝ። ከላይ ላይ ተንሸራተተ፣ ወለሉ ላይ ወደቀብኝ እና እርቃኔን ቀረው። ቶሎ ብዬ ሁለት የእጆቼ መዳፍ በማነባበር ብልቴን ለመሸፈን ሞከርኩኝ። ኃይልሻ ግን ምንም አልመሰለውም። ምን እየሆንሽ ነው? መታፈሩ ነው ወይ? ለነገሩ አሁን ብታፍሪም ይገባሻል፣ ማደግሽን ዛሬ አስመስክረሻል አለኝና ይዞልኝ የመጣውን ልብስ አልጋው ላይ አስቀምጦ መጀመሪያ ጋቢውን ከወለሉ ላይ በማንሳት ረገፍ ረገፍ በማድረግ አለበሰኝ። ከዛ ፓንትሽን አድርጊው ብሎ አቀበለኝ። ተቀበልኩትና አደረግኩኝ። ቀጥሎ ቀሚሴን ሰጠኝ። ጋቢውን ከላይ ላይ አንስቼ ቀሚሴን ለበስኩኝ። ከዛ ምን እንዳደረገ ታውቃላችሁ? ከልብሶቼ ጋር አንድ ላይ ይዞ የመጣውን የአንገት ልብሴን ቀደደው። ክውን ያልኩት። ምን እየሰራ ነው ስለው የምሰራውን ልትዩ አይደል አለና ልክ እንደ ህፃን ልጅ ሽንት ጨርቅን እንደምታዘጋጅናት ቆራረጠው። ከዛ አንዱን አነሳና በስነ ስርዓት አመቻችቶ ካጣጠፈ በኋላ እንጂ ብሎ ወደ እኔ ዘረጋልኝ። በመጀመሪያ ግራ ገብቶኝ ነበር። ምን ላደርገው በማለት ጠየቅኩት።
ፈገግ እንደማለት ብሎ ይህንን ከፓንትሽ ስራ አመቻችተሽ አድርጊው። የሚፈሰው ደም ወደ ውጪ እንዳይወጣ መጥቶ እዛው ያስቀርልሻል። ከዛ አንቺ በተወሰነ ጊዜ ልዩነት ጨርቁን ትቀይሪያለሽ። አየሽ፣ ቅድም እንደዚህ የሆነብሽ ስላልተዘጋጀሽ ነው። እንዲህ አይነት ጥንቃቄ ስላላደረግሽ ነው። ይሄ የወር አበባሽ ከሶስት እስከ አምስት ቀን ሊቆይብሽ ይችላል። እናም ደግሞ ከአሁን በኋላ በየወሩ ተመላልሶ ይከሰታል አለኝ። በየወሩ ሲያስጠላ አልኩት። አያስጠላም ማለት እርግጥ ይከብዳል፣ ግን ደግሞ የወር አበባ ማለት የእናትነት ማህተብና የተፈጥሮ ጸጋ ነው አለኝ። ለምን ገንዘብ ጌትን ፈልጎ ሞዴስ አይገዛልሽም ነበር? እንደዛ ብለህ እንዳትጠይቀኝ። በዛ ጊዜ ሞዴስ የሚባል ነገር አይታወቅም ነበር። ለማንኛውም እኔ በወቅቱ በጣም ነበር የተደመምኩበት። አንተ ይህን ሁሉ እንዴት ልታውቅ ቻልክ ብዬ ጠይቄው ነበር። እውነትም ዛሬ ድረስ በዛ እድሜው ስለ እንደዚህ አይነት ነገር እንዴት እንዳወቀ ይገርመኛል። ለዛውም ወንድ ሆኖ። አየ፣ ስለ ወር አበባ ታሪክና ማድረግ ስለሚገባኝ ጥንቃቄ ቅድማ ልታስረዳኝ የሚገባት እናቴ ነበረች። ግን ያው በቀደም እንደነገርኩ እሷ ደካማ ስለሆነች ቀድማ ሞታ ነበረ። ሁልጊዜ የማስበው እናቴ ሆን ብላ እኛን እንደ እናት ላለማሳደግና ለአባቴ ሚስቱን ላለመቀጠል ብላ አስባበትና አቅዳበት እንደሞተች ነው። እና ከዛ ቀን ጀምሮ ነው ፍቅር የጀመራችሁት? አይ በትክክል እንደዛ ማለት እንኳን ይከብዳል። በእኔ በኩል ግን የዛኑ ቀን የሆነ አዲስ ስሜት በውስጤ ሲጸነስ ታውቆኛል። በተለይ እቤት ውስዶኝ እንድታጠቡ ሁኔታዎችን ሲያመቻችልኝና እርቃኔን ሲያየኝ ፓንቴን እንድለብስ ሲያቀብልኝ ስለ ወር አበባ ሲያስረዳኝ ለማፍቀርና ለመፈቀር እንደደረስኩኝ ሲገልጽልኝ፣ ይገርመሃል የዛኑ ቀን ነበር ማንን ነው ማፈቅረው ብዬ ጠየቅኩት። ታዲያ በጊዜው በምናቤ የመጣልኝ መልስ ከኃይሌ ውጪ ማን ሊሆን ይችላል የሚል ነበረ። ኃይሌስ ብዬ ጠየቅኳትኝ። ራሱን ብትጠይቁ አይሻልም? እጠይቀዋለሁ። ግን ስለ ፍቅር በጋራ ያወራችሁትና መቼ ነው እንደዚህ አይነት ነገር የጀመራችሁት? ያ ታሪክ ከተፈጠረ ከአምስት ወር በኋላ ኃይሌም ህልም እንዳየ ሲነግረኝ እኔም ደስ ብሎኝ ሳምኩት። ህልም? ምን አይነት ህልም? ስለ ሁለታችን። እኮ ስለ ሁለታችሁ ምን? እሱን ጠይቆ ይነግርሃል። ካልነገረኝስ? እኔ ነግርሃለሁ፣ ግን ለዛሬ አይበቃንም አለችኝ። ስለ እናትሽ አንድ ያልገባኝ ነገር አለ፣ ስለ እሱ ንገርኝና ይበቃናል። ስለ እናቴ? ስለ እናቴ ምንድን ያልገባ? ያ በሽቷ የጡት ካንሰር ነው ብለሽኛል። ያ ማለት ደግሞ ከባድ በሽታ ይመስለኛል። ለመሆኑ ጥሩ ሐኪም ጋር ሕክምና አግኝታለች? በደንብ እንጂ፣ ሁለት ጊዜ ውጭ ሀገር ሄዳ ታክማለች። በመጀመሪያ ደረጀን ከወለደች ከአንድ ዓመት በኋላ ሄዳ ታከመች። ወደ ሌላ የሰውነቷ ክፍሏ እንዳይሰራጭ ይመስለኛል ጡቶቿን አስወገዱላትና ከስድስት ወር ቆይታ በኋላ ተመልሳ መጣች። ከዛ በድጋሚ እኔን ከወለደች ከሁለት ዓመት ከስድስት ወር በኋላ መልሶ አመማት ተባለና በጨቅላነት ለቴትዬ ማለት ለሀይልዬ እናት ጥላኝ ተመልሰ ሄደች። እርግጥ ከተወለድኩ የመጀመሪያዋ ቀን አንስቶ እናቴ እቴቴ ሆና ስለነበር ለውጥ አልነበረውም። ግን እናት ያው እናት አይደለች? እናት ምንም ልታደርግልህ ባችልም በህይወት አጠገቧ መኖሯ ብቻ በራስ መተማመን እንዲጨምርና የደህንነት ስሜት እንዲሰማ ያደርግሃል። ጠረኗን መማገብ ብቻ ከናርዶ ሽቱ ሚሊዮን ጊዜ ይጥፍ በልብ ውስጥ የደስታ ነውጥና የስሜት መነቃቃትን ይፈጥርልሃል። ያንን ነው ያሳጣችኝ። አሁን ላይ ለእናቷ ያላትን ትክክለኛ ስሜት ተናገረች ማለት ነው። ሁልጊዜም ልትረግማትና ስለ ደካማነቷ ልትወራ ብትሞክርም በውስጧ ግን የተደበቀ ናፍቆት፣ የተሸሸገ ፍቅር አለ ማለት ነው ስላሰብኩኝ። እና ለሁለተኛ ጊዜ ሄዳ ቶሎ ተመለሰች? ጥያቄህን ቀጠልኩኝ። አይ ሶስት ዓመት ቆይታን የተመለሰችው። አልገባኝም። እህትሽን ታዲያ ከዛ ከተመለሰች በኋላ ነው የወለደቻት? አይደለም፣ ከመሄዷ በፊት ነው የወለደቻት። ያው የራሴ ብሶት ስላለብኝ ስለ ራሴ ብቻ አወራው እንጂ እህቴንም ጥላ ነው የሄደችው። የእሷ ይባስ፣ የሶስት ወር ጨቅላ ነበረች። እሷንም በቴቴ ጡት ነው ያደገችው። ይገርማል። እቴቴ የምትያዝ ሴት በጣም መልካም ሴት ነች። አባትሽም በጣም ጎበዝ ሰው ናቸው። ይህን ሁሉ ጊዜ ለማሳከም በጣም ከፍተኛ ወጪ ነው የሚጠይቀው። መቼስ ሚስታቸውን ለማዳን ብዙ ገንዘብ እንደወጡ እርግጠኛ ነኝ አልኳትኝ። እቴቴ መልካም ብቻ ሳትሆን መልአክ ሴት ነች። አባቴ ግን አባቴ እናቴን ለማዳን አንድ ያደረገው ነገር ቢኖር እንድትሄድ መፍቀድ ብቻ ነው። እና ታዲያ ማን ያሳከማት? አጎቴ፣ አጎቴን ያሳከማት። አጎትሽ ማለት ፕሮፌሰሩ? አዎ አዎ፣ ፕሮፌሰሩ። የዚያን ጊዜ አሜሪካ ሶስተኛ ዲግሪውን እየሰራ ነበር። መታመሟን ሲሰማ ወንድሙ ጋር ሽማግሌ ልኮ እንዲፈቅዱላት አደረገና ወሰዳት። ከዛም አሳክሞ ላካት። እሱም ወደ ሀገሩ ወዲያው መመለስ ቢፈልግም መልሶ ካመማት ተመልሰ ሄዳ መታከም ስላለባት እዛው ስራ ጀመረ። እንደ ጠረጠረውም ለሁለተኛ ጊዜ ታመመች። መልሶ ወሰዳት።
ለረጅም ጊዜ አስተማማት የዳነሽ ሲመስሉ አብራት ተመለሰ። እሱ እንደሚለው ጭራሹን እንዲመለስ አልፈለገም ነበር። እዛው በቅርብ ዘመናዊ ህክምናዋን እየተከታተለች ኑሮዋንም በቋሚነት እንድትቀጥል እንደዛ ነበር ፍላጎቱ። እሷ ግን ልጆቼን አፈቁኝ አልቻልኩም ብላ ለመመለስ ወሰነች። ያስቆማ ስላልቻለ አብራት ተመለሰ። ከዛ ለሁለተኛ ጊዜ አዲስ አበባ ዩኒቨርሲቲ ማስተማር ቀጠለ። እናቴም ለአራት ነው ለአምስት አመት በሰላም ከኖርሽ በኋላ ድንገት በተኛችበት ሞታ ተገኘች። በእናቴ ሞት ከሁሉም ሰው በላይ ከባሏም ሆነ ከኛ ከልጆቿ በላይ መሪር ሀዘን ያዘነው ማን እንደሆነ ታውቃለ? አጎቴ ነው። አሁን ራሱ መኝታ ቤት ብትገባ በሷ ፎቶ የተሞላ ነው። እንደውም አንዳንዴ ሳስብ እኔን እንደሚወደኝና የሚንከባከበኝ የሷ መንፈስ ያስደሰተ ስለሚመስለው ይመስለኛል። በሷ አይን ስለሚያይኝ ይመስለኛል። አልገባኝም አልኳትኝ። የእውነትም አልገባኝም ነበር። ሌላ የተወሳሰበ ታሪክ ነበር የነገረችኝ። ምን ሆነ ያልገባህ? አይ በእናቴ አይን ስለሚያይኝ ነው ስትይኝ፣ እናትሽን እንዴት ነበር የሚያያቸው? እንግዲህ እናቴን እንዴት ያያት እንደነበር በትክክል ለማወቅ ከፈለግ ራሱን አጎቴን ጠይቀው። በእርግጥ ጠይቃችኋለሁ፣ ግን ለጊዜው አንቺ የምታውቂው ለመነሻ ያህል ብትነግሪኝ ደስ ይለኛል። አጎቴና እናቴ ያን ሁሉ ዓመት ግማሽ ንብረቱን አውጥቶ ሲያሳክማትና ሲንከባከባት የነበረው የታላቅ ወንድሙ ሚስት ብቻ ስለሆነች አይመስለኝም። እንዴት አይመስልሽም? እናቴና አጎቴ አንድ ሰፈር ያደጉ በጣም በቅርበት የሚተዋወቁ እንደ ጓደኛ የሚተያዩ ሰዎች ነበሩ። ማለቴ አባቴን ከማግባቷ በፊት ለረጅም ዓመት የምታውቀው አጎቴን ነበረ። አባቴ እሷ ከመወለዷ በፊት ነው አዲስ አበባ የሚገኘው የወላጆቹን ቤት ለቆ ሲዳሙ የገባው። አጎቴ ግን አንደኛ ከአባቴ ከ30 ዓመት በላይ የሚያንስ የቤቱ የመጨረሻ ልጅ ነው። ሁለተኛ አዲስ አበባ ተወልዶ አዲስ አበባ ያደገና ከወልደቷ እስከ እድገቷ የሚያውቃት እሷም የምታውቀው የአንድ መንደር ነዋሪዎች እንደነበረው አውቃለሁ። በወላጆቿ አስገዳጅነት አባቴን ባገባችበት ጊዜ ከቤተሰቧ በብቸኝነት ጋብቻውን ተቃውሞ እንደነበር ሰምቻለሁ። እንደውም በዛ ምክንያት ከአባቴ ጋር ከ10 ዓመት በላይ ቂም ተያይዘውና ተኮራርፎ መኖራቸውንም ሰምቻለሁ። ብቻ ከዛም ያለፈና የጠለቀ ውስብስብ ነገር ያለ ይመስለኛል። በልቻው መጠጤን ተረጋግቼ ለጠጣበት ብዙ ማውራቴ ጉሮሬን አድርቆብኛል አለችኝ። በይሺ ደና ቆይልኝ ብዬ ተሰናበቼ ወጥቼ ሄድኩኝ እየተደመምኩኝ። ይቀጥላል።